አብ በወልድ በመንፈስ ቅዱስ አህዱ አምላክ አሜን በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችው ያህያሉ የልዑል እግዚአብሔር ቤተሰቦች የእናታችን የቅዱስ ቅዱሳን የድንግል ማርያም ያደራ ልጆች አባቶች ካህናት ወንድሞች ዲያቆናት አባቶች መመናን እናቶች መመናት ወንድሞች እህቶች በመንግስተ ሰማያት የምትመሰሉ ህጻናት ጭምር እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላቸዋለሁ ደምና መሻችሁ አሜን መመስገን የባህር የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር በሰማይ ባፈ መላይክት በምድር በደቂቃ አዳም ዛሬም ዘወትርም የተመሰገነ ይሆን እንደ አምላካችን መልካም ፍቃድ የምንንማማርበት የትምህርታችን ርዕስ የሚሆነው እኔ የእግዚአብሔር የሰራዊት አለቃነኝ የሚል ይሆናል መጻፈ እያሱ ምራፍ አምስት ቁጥር አራት እኔ የእግዚአብሔር ሰራዊት አለቃነኝ የሚል ይሆናል ስለ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን እንግዲህ በቅድስና በውዳሴ በህብረ ቀለም በመላይክቱ ዝማሬ በቀደመው በአለም መላይክት ውስጥ ቅዱሳን መላይት በነገድ ተከፍለው ይኖራሉ እነርሱም የዘወትር ምግባራቸው እንዲያውም ምግባቸው ፈጣሪን ማመስገን ነው ስፍር ቁጥር የሌላቸው መላይክትም በሶስቱ የመላይቱ ከተሞች ኢዮር ራማና ኤረር ባለቃቸው ስር ሆነው ዘወትር አምላክን እያገለግላሉ ማለት ነው ለዚህም ድንቅ ስራው ክብረ ምስጋና ይድረሰውና በኢዮር ከተማ የኃይላት አለቃ አድርጎ ሊቀ ቅዱስ ሚካኤልን ሹሞታል ማለት ነው ይህም የሆነበት እንግዲህ ዳራ ስራ ሁለት ቀን የከበረ በዓሉ የቅዱስ ሚካኤል ሲመቱ ነው ስለዚህ የዚህን የከበረ እና የገናና መላክ በአሉን እንድናደድርግ ቅዱሳን አባቶቻችን ስራ ትሰሩልን ማለት ነው የስሙ ትርጓሜ ማን ሚካኤል ማለት ማን እንደ እግዚአብሔር የሆነው የመላዊት ሁሉ አለቃ ቅዱስ ሚካኤል እንደ አምላክ ሀያል ቸርና ሩሩ ነው በቅዱስ መጽሐፍ ላይ ይህንን ነገር ራሱ መላኩ ለነቢይ እያሱ እንዲ ሲል ገልጾለታል ማለት ነው እኔ የእግዚአብሔር ሰራዊት አለቃ ነኝ ሊቀ መላዊት ቅዱስ ሚካኤል ለእኛ ሰዎች አማላጅ ሲሆን ለቅዱሳን ሰማታት ደግሞ አጋዣቸው የሆነ ነው ማለት ነው በሕይወታችሁና በተጋድሏቸውም እስከ መጨረሻው ይረዳቸዋል እዚህ ላይ አንድ ታሪክ እናንሳ እግዚአብሔርን የሚወድ ስሙ ዱራታውስ የሚባል አንድ ሰው ነበረ የሚስቱ ስም ኪወበስታ ነው እነርሱም ሁልጊዜ ያለማቋረጥ የዚህን የከበረ መልአክ የቅዱስ ሚካኤልን የበዓሉን መታሰብ ያደርጉ ነበረ ክርስቲያኖች ከዚህም በኋላ በአገር ውስጥ ችግር በሆነ ጊዜ ገንዘባቸው አለቀ ለቅዱስ ሚካኤል ለባሉ መታሰቢያ የሚያደርጉትን እስኪያጡ ድረስ ቸግራቸው ዱራታውስም ሽጦ ለመላኩ ባህል መታሰቢያ ያደርገው ዘንድ የእርሱንና የሚስቱን ልብስ ይዞ ወጥቶ ሄደ ይላል መጽሐፍ የመላዊት አለቃ ቅዱስ ሚካኤልም በታላቅ መኮንን አምሳል ለዱራታውስ ተገለጸለትና ወደ ባለ ጸጎች ሄዶ በእርሱ ዋስትና በአንድ ዲናር አንድ በግ እንዲወስድ ሁለተኛም ወደ ባለ ስንዴ ዘንድ ሂዶ በእርሱ ዋስትና ስንዴን እንዲወስድ ዳቅመኛም ወደ አሳ ማጅ ዘንድ ሂዶ አንድ አሳ እንዲወስድ ነገር ግን ወደ ቤቱ ሳይደርስ ያሰውን ወድ እንዳይቀዳ አዘዘው ቶኋታው ስም እንደ አደረገ ወደ ቤቱን በተመለሰ ጊዜ ቤቱ ሁሉ በበረከት ተሞልቶ አገኘው እርሱም እጅግ ተደስቶ የዚህን የክብር መልአክ የመታ ሲውቢያውን በዓል አደረገ ጦማዳሪዎችንና ድሆችን ጠርቶ አጠገባቸው ከዚህ በኋላ ለዱረታወስ ለዱራታወስና ለሚስቱ ቅዱስ ሚካኤል ሁለተኛ ተገለጸላቸው ዱራታውስንም የሐሳውን ሆድ እንድትሰነጥቅ ወይም እንዲቀደው ሆዱን አዘዘው በሰነጠቀውም ጊዜ ሶስት መቶ የወርቅ ዲናር በአሳው ሆድ ውስጥ ተገኘ ቅዱስ ሚካኤል ራሳውስንና ሚስቱን ቲዮብስታን እንዲህ አላቸው ከዚህ ዲናር ወስዳችሁ ለባለጸጋ በጉ ለባለበጉ በጉ ለባላ ሳውና ለባለ ስንዴው እዳችሁን ክፈሉ የቀረውን ለፍለጎታችሁ ናችሁ እግዚአብሔር አስቧችኋልና በሕጎ ሥራችሁን መሥዋይታችሁንና ምጽዋታችሁን አስቦ በዚህ ዓለም አሳምርላችሁ በኋለኛው መንግስት ሰማያትን አዘጋጀላችሁ አላቸው እነርሱም ይህንን ነገር ሲሰሙ ተደነቁ የከበረ ገናናው መላክም ከመከራችሁ ሁሉ ያዳንኳችሁ የመላዊት አለቃኔ ሚካኤል ነኝ መስዋዕታችሁንና ምጽዋታችሁን ወደ እግዚአብሔር ፊት ያሳረኩ እኔ ነኝ አሁንም በዚህ ዓለም ከበጎ ነገር እንድታጡ አላደርጋችሁም አላቸው ይህን ከነገራቸው በኋላ ወደ ሰማያት ወጣ እነርሱም በፍርሃትና በክብር ሰገዱለት የኃይላት አለቃ ቅዱስ ሚካኤል ከበዓሉ ረዴት በረከት ለመካፈል የመጡትን ሰዎች ሁሉ ይባርካል ማለት ነው ክርስቲያኖች እንግዲህ መጽሐፍ ቅዱስ ሚካኤል በፈለጉት ጊዜ የሚገኝ በጠሩት ጊዜ ፈጥኖ የሚደርስ የሚረዳ መላክ እንደሆነ ይታወቃል እንግዲህ ሙሴና ኤልያስን ፍለጋ ሜድ ያስፈልጋል በዚህ ዘመን እስራኤል በፈሮን አገዛዝ እጅግ ተጭንቀዋል በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ ኦሬዝ ዕጻት ምዕራፍ አንድ ቁጥር ስምንት ላይ ከተባለለት ዘመን ጀምሮ የእስራኤል እናቶችን ባጅረት የእስራኤል ሕፃናት የደም ጎርፍ አልቆመም። ዮሴፍን የሚያውቁ ፈሮኖች አይነሱ እንጂ የተነሱ እንደሆነ ግብፅን ያቀና ነው እኛንን ብትል ስለ የወሴፍ ሁለታ ብትተርክ የሚሰማ የለም ሳና ታለቁ ብትል ለግብፅ ፒራሚድ ሥራ ይጠቅማል ትባላለ እንጂ የሚሰማ የለም በዚያ ዘመን ፈሮን ነፃነት ሲጠይቁት ጠገባችሁ ነው ብሎ ምግብ የሚቀንስና ሥራ የሚጨክን ጨካይ መሪ ነበር በወሬት ስሳት ምራፍ አምስት ቁጥር 18 ላይ ተጽፎ እንደምናገኘው እንደምንም ያዘመን አለፈ ይህንን የጨለማ ዘመን አሳልፎ እግዚአብሔር ህዝቡን ከግብፅ ባርነት ንጻ ባወጣበት በዚያ ታላቅለት ግን ይህ ሆነ እስራኤል ከባርነት ተላቀው ከግብፅ ከወጡና ጉዞ ከጀመሩ በኋላ ንጉስ ፈርዖን ሂድ ብሎ የለቀቀው ህዝብ ጉልበት ጨቆጨው በቁጣ ነዶ ሰራዊቱን አስከትሎ በፈጣን ሰረገላ እየጋለበ ማመጣባቸው ከፊታቸው ደግሞ የሚያስፈራ ቀይ ባህር ተደቅኗል ህዝቡ ግን የፈረደበት ሙሴ ላይ በቁጣ ጩሁበት መጻፈ መቃብያን ያንን ሁሉ ህዝብ ሲጠብቅ ያልተበሳጨ ሙዜን ሙሴን አስበው እንደሚል እንደ ሙሴ ትውትና ታጋሽ መሪ መቼም ታይቶ አይታወቅም በሁለተኛ መቃበያን ምራፍ 11 ቁጥር 1 መቼም ሙሴን ለእስራኤል ያለሆነው ነገር አልነበረም። ህዝቤን ከምታጠፋ ኔን አጥፋኝ የሚል መሪ ከሙሴ በቀር የት ይገኛል ያንተ ስልጣን ሳይነካ ህዝቡ ልደምስ ሰው ሲባል ስልጣኑ ይቅርብኝ ህዝቡን ከምትደመስስ ከሕይወት መጽሐፍ ስሜን ደምስስልኝ ሲል የሚገኝ መሪ ከወዴት ይገኛል በእኛ ዘመን ስልጣኔን ለማስቆም ምን ያህል ህዝብ ቢያልቅ ይሻላል ብለው የሚያስቡ መሪዎች አለምን በሞሉበት ዘመን ህዝቦች ስለ መሪዎች ስልጣን ሲባል ደማቸው እንደ ጎርፍ በሚፈስበት ዘመን ሆነን ስናስብ እኛ ክርስቲያኖች በተለይ አሁን ያለ ነው ህዝቤ ከሚጠፋ እኔን ልጥፋ የሚል መሪ በነበራቸው እስራኤል እንቀናለን ማለት ነው እስራኤል ግን የሙሴ መሪነት አልታያቸውም ከፈሮን ነፃ መውጣት ቢፈልጉም ለሙሴ መታዘዝ አልፈለጉም ነበር እርሱን መቃወም የጀመሩት ገና ግብፃዊውን ገድሎ እስራኤላውያዊኑን ባዳነበት ማግስት ነበር ሁለት እስራኤላውያን ሲጣሉ ያየው ሙሴ ለምን ወንድምህን ትምህተዋለ ብሎ ሲሸመግል ሊሸመግል ሊያስታርቅ ሲሞክር በእኛ መካከል ዳኝ አድርጎ ማን ብለው አፈጠጡበት በወሮ ዘሳት ምራፍ ሁለ ቁጥር 14 ተጽፎ እንደምናገኘው ለቃስ የወንድማ ማጅፀብ ዳኝ በለመነሳት ራሱ አደገኛ ነገር ነው ወንድማ ማቾች ናችሁ አትጣሉ ማለት ልካ ዋጋ ያስከፍላል እናም ይህ ሙከራው ሙሴን ለስደት ዳረገው ህዝቤን አድናለሁ ብሎ ራሱ ስደተኛ ሆነ ቅዱስ ዮሐንስ አፈወርቅ እስራኤል ለምን ቁስሌን አከመል ብሎ ሀኪሙን የሚቆጣ በሽተኛ ይመስላሉ ይላል እንግዲህ ሙሴ ለወገኔ ይልቁም ባለበት ጊዜ በዚህ አለት ስደተኛ ሆነ እስራኤል ከዚያ ወዲያ ሙሴ ላይ ምን ያላደረጉት አለ ሆኖም ለከበዚያች ባያት ዛፍ ላይ ሰዓት ሲነድባት እንዳልተቃጠለች እስራኤላውያንንም ሙሴ ላይ ለአመታት ቢነዱም ቢናደዱም አላቃጠሉትም ነበር የተቀደሰውን ጽላት እስኪሰብር ድረስ ቢያማርሩትም ተስፋ አልቆረጠባቸውም ነበር በዚህ የመሻገር ቀንም በግብፅ መቃብር ጠፍቶ ልትታፈስፈጀን ነው ከሞት ባርነት በስንት ጣይሙ እያሉ እስራኤል በኤርትራ ባይር ዳረቻ ሙሴን በቁጣ የጮሁ አስጨነቁት ምህሬነት ከባድ ነው ያንን ሁሉ ድንቅ ነገር አድርጎ እግዚአብሔር ነፃ ሲያወጣቸው ሙሴ ለእነርሱ ቤዛሁን ወተሽሙ ብዙ ዋጋ ከፍሏል ሁለታውን ረስተው አፋጠጡት ሙሴም ለህዝቡ አትፍሩ ዛሬ የምታዩቸውን ግብፃውያንን ለዘላለም አታየዋቸውም ቁሙ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ እግዚአብሔር ስለ እናንተ ይዋጋል እናንተም ዝም አላቸው ሙሴ ህዝቡን ከጩኸታቸው ሲያረጋጋ ሳለ የእግዚአብሔር ድምፅ ወደ ሙሴ መጣ ሙሴ ሆይ ለምን ትጨዋልህ አለው ልብ አደርጉ ክርስቲያኖች የጩኸው ህዝቡ ነው እንጂ ሙሴ አረጋጋ እንጂ አንዲት ቃል አልተናገረ ሆኖም ሙሴ አፎ ዝም ቢል ልቡ ይጮ ነበር ከእስራኤል ጩኸት ይልቅ የሙሴ ዝምታ እግዚአብሔር ጀሮ ደረሰ እግዚአብሔር ኤልያስ እንዳላገጠባቸው የይዛብ አማልክት በጭወት ብዛት የሚሰማ አምላክ አይደለም ክርስቲያኖች በትዕቢትና በአመፅ በሞላበት ጩኸት ይልቅ በተሰበረ ልብ የሚቀርብ ዝምታ እግዚአብሔር ጋር ይጮኋል የእግዚአብሔር ጩኸት የእስራኤል ጩኸት ፍርሃት ይነዛል ልናልቅ ነው የሚል ሽብር ይፈጥራል የሙሴ ዝምታ ግን ባህር ይከፍላል ጌታ ሆይ ጩኸታችን አልሆነልንም ዝምታችንን ሰምታ ሀገራችንን ከከበባት ጥፋት ታደግልን የሚጮህብን ሳይሆን የሚጮህልን ሙሴዎችን አብዛልን እኛ መጨነቃችን መጨቃጨቅና ጠብ ባይራይ ከፍልም ይህኛ ጩኸት ከመነካከስ በቅር አያሻግርም ባረሙሞ የሚለምንሁን በእኛ ፊት ዝም አሉ የምንላቸው በአንተ ፊት ግን የሚጮሁትን ሰምተት አደገን ልንል ያስፈልጋል በዚህ ዘመን ሙሴ ባይሩን መታው ኤርትራ ባህር በዝምታ ተከፈለ የመሪዎች ሥራ ባይሩን መምታት እንጂ ህዝቡን መምታት አይደለም ክርስቲያኖች በተር የተሰጣቸውም ባይር ከፍለው ህዝቡን እንዲያሻግሩ እንጂ ህዝቡን እንዲያስቸግሩ አይደለም የገባው ገባው ሙሴ ህዝቡን ትቶ ባይሩን መታው ራይል ስለ ልጆቿ ያለቀሰችው እንባ እስከ ራማ ደርሶ የኤርትራን ባረ ከፈለ ክርስቲያኖች የራይል እንባ እስከ ራማ ተሰማ ሲባል ስሰማ የድንግል ማርያምን የት ድረስ ይሰማ ይሆንላሉ መቤታችን ሆይ ስለኛ እኛ ስለ ልጆችሽ ባክሽን አልቅሽ ኤራኤልን ባ ከደረሰ ያንችን የት ሊደርስ ነው በየበረሃ እየወደቀ ስላለው ልጅሽ ስለ ሞተልት ወንድም ባክሽን ለምኚ ሙሴ በወንድሙ አሮን በትር ባይርን ከፈለ ሳይተክሏት የለመለመችው የአሮን በትር ድንግል ሆይ የኃጢአታችን ባይርስ የተከፈለው በንች አይደለምን አሁንም የመከራችን ባይር የማትከፍልን ለምንድን ነው እያልን መጸለይ መጮህም ማልቀስ እያስፈልጋ ክርስቲያኖች በሙሴ በትር ባይሩ ተከፈለ የኤርትራ ባህር ቀይ ባህር በዚህ ልክ ነው ማለት ያስፈልጋል ሙሴ በሙሴ በትር ባህሩ ተከፈለ የኤርትራ ባህር ተከፍሏል ለአንዴና ለመጨራሹ ጊዜ ደረቅኖ ፀሐይ ያየውና ግማሽ ሚሊየን የሚሆን ህዝብ በመካከሉ ተራምዶ ያለፈበት ባህር እንደ ግርግዳ የቆመ ብቸኛው አለማችን ባሄር ነው እንግዲህ በዚህ እስራኤል ሲሻገሩ ፈሮን ከነ ሰራዊቱ ሰጠመ በግር ሄዱት የተሻገሩትን ባሄር በሰረገላ የሄዱት አቃታቸው። የኤርትራ ባህር ለእስራኤል ትንሣይ ሲሆን ለፈሮን ግን መቃብር ሆነ ፈሮን ደንግጦ መመለስ የነበረበት ባሄሩ ሲከፈል ሻይ ነበር ፈሮንን ያደቆነ ሰይጣን ግን ባሄር መካከል ሳያስቀስስ አለቀቀው እግዚአብሔር ሲቀጣ ተፍትሐዊነት ነው ህጻናት እያረደ ወደ ባሄር የጨምሮ ፈሮን የእርሱ ሞት ውሃ ውስጥ ሆነ ጎሊያድ ብዙዎችን በገደለባት በገዛ ሰይፉ እንደ ሞተ ፈሮንም ብዙዎች በገደለበት ውሃ ሞተ ማለት ነው በትቢቱ እግዚአብሔር ማንነው ነው ብሎ ነበርና እግዚአብሔርን በዚያ ባሄር ተዋወቀው እርሱ ሲሰጥም እስራኤል በኩራት እግዚአብሔር ማንነው ለሚለው የፈሮን ጥያቄ ተባይር ባዶ ሆነው መልስ ሰጡ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አሉ እስራኤል በኤርትራ ባይር መሻገራቸው የጥምቀት ምሳሌ ሆኖ በባይርና ደመና ተጠመቁ ተብሎላቸዋል ፈሮን ግን እስራኤል በተጠመቁበት ጠበል ውስጥ ሰጥሟል ኤርትራ ባር እንደ ባቢሎን እሳት ለአንዱ መዳኛ ለሌላው ደግሞ መሞቻ ሆነ እስራኤልን በሳቱ እንደ ዳኑት እንደ ሰልስቱ ደቂቅ በባይሩ ዳኑ ግብፃውያንም በእሳቱ እንደሞቱት እንደ በባህሩ ሞቱ በሁሉ ጥሩት በሁለቱ ታሪኮች ላይ እንግዲህ ነገሩን ያስፈጸሙት ደግሞ ብራውናውያኑ ሚካኤልና ገብርኤል ነበሩ ማለት ነው የኤርትራን ባህር ሲሻገሩ ከሙሴ በኋላ እስራኤልን ሲመራ የነበረ አንድ ሰማያዊ ጠባቂም ነበረ እርሱም የእስራኤል ጠባቂ በመባል የሚታወቀው ቅዱስ ሚካኤል ነበር ይላለ መጽሐፍ በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ ይላለ በወሪ ዘጻት ምራፍ 14 ቁ 19 ቅዱስ ሚካኤል እስራኤልም ቀን በደመና ሌሊት በብርሃን አምድ የተመሰለ በመንገድ መራቸው እኛም ያጣነው ሙሴንም ሚካኤልንም ነው በዚህ ዘመን እኔን ከህዝቤ ያስቀድመኝ የሚል ሙሴና እኔ ላብራላቸው የሚል ሚካኤል እንሻለን በርግጤ ቀን ደመና የሌሊት ብርሃን ሁኑ የሚቆም ጠባቂ ከሚካኤል በቀር ወዴት ይገኛል ከሚካኤል በቀር የሚያጽናና የለም ያለው ገብርኤል ያለ ምክንያት አልነበረም ዳንኤል እውነትም ሁሉ ነገር በጨለምበት በዚህ ዘመን የሚያበራ መንገድ ምር ያስፈልጋል ቅዱስ ሚካኤል ሲጨለም ከማብራት ፀሐይ ሲከር ከማጥላት በቀር አንዳች ያልተናገረ ሲጠብቅ የማይታይ ይውለት አቁጠሩልኝ የሚያይል ቅዱስ ጠባቂ ነው ይህንን ከእስራኤልን ታሪክ የመላኩን ጥበቃ ከቀመስን ልጆቹም ታሪክ መረዳት ይቻላል ማለት ነው ሊቁ ቢቸግረው የመልአኩን በዝምታ የተሞላ ጠባቂነት ቢያይ አንተኑ ሚካኤል መናዛ አውረድከ ሚካኤል ወይም መናን ያወረድከው አንተነን ይላል እንግዲህ ብሎ እየጠየቀ ያደንቃል እንግዲህ እያበሩልህ አበራንልህ የማይሉ እየመገቡ አበላንህ የማይሉ ሚካኤላውያን ከወዴት ይገኙ በዚህ ዘመን እኛ ዛሬም ድረስ ያለነው ከባይሩ ዳርቻ ላይ ነው ሁሉም መሻገር ይፈልጋል ከእኛ መካከል እንደ ፈሮን ሰጥሞ የሚቀር ይኖራል እንደ እስራኤል የሚሻገር ይኖራል ቅዱስ ሚካኤል ሆይ ለእኛም ድረስልን ይህንን ክፉ ዘመን ይህንን አስጨናቂ ዘመን በክንፎች መናዊ ቅርብን መና ሁኖ ከመቅረት ግን ታደገን ልንል ያስፈልጋል ማለት ነው የመላኩ የቅዱስ ሚካኤል ጥበቃ ረዴት በሁረት በረከት በሁላችን ላይ የደረብን ያስተማረን የመከረን አባቶቻችን አምላክ ወለባሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን ወሰባት ለእግዚአብሔር ወለውላዲቱን እንግል ወለመስቀሉ ክቡር በዚህ ቆይን እኔ የእግዚአብሔር የሰራዊት አለቃ ነኝ ትቤተ እያሱ መጽሐፈ እያሱ ራፍ አምስት ቁጥር አስራ ሶስት ደውል